እሺ ጤና ይስጥልኝ እንደምናላችሁ አዘይባለሁ እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ እንግዲህ ለየት ያለ ቪዲዮ ይዤላችሁ የመጣሁት ቲፕስ ነው። በጣም ቀለል ያለ አጭር ቪዲዮ ነች። አይፎን ላይ ብዙ ጊዜ አይፎን ያለን ሰዎች እንዴት አድርገን ስክሪን ሪከርድ እንደምናደርግ እሱን አሳያችኋለሁ። አይፎን ስክሪን ሪከርደር የራሱ ስላለው ምንም አያስፈልገውም ማለት ነው። በነገራችን ላይ ይሄ አይፎን 13 ፕሮ ማክስ ነው። ይሄንን እንዴት አድርገን ስክሪን ሪከርድ እንደምናደርግ አሳያችኋለሁ ማለት ነው። ምንም አይነት አፕሊኬሽን አያስፈልገንም በመጀመሪያ ደረጃ ማለት ነው። ይሄንን እንደዚህ አድርገን ስክሮል ዳውን ስናደርገው እዚሽ ጋር አያችሁት? እቺ እዚሽ ጋር የምትታየን ክቧ እቺ ማለት ነው ስክሪን ሪከርደር ትባላለች። እሷን እንዴት ነው የምናገኛት? ሴቲንግ ላይ እንሄዳለን። እዚህ ጋር አሁን እዚህ ላይ ነበርኩ ለዛ ነው። እዚህ ጋር እንደምታዩት ኮንትሮል ሴንተር የሚላለ ኮንትሮል ሴንተር ላይ ስንነካ እዚህ ጋር እናገኛታለን ማለት ነው። እዚህ ከላይ ነው ያረኳት እኔ ከላይ እዚህ ጋር ከሌለች የት ነው የምትኖረው? እዚህ ከታች ነው የምትኖረው ማለት ነው። እዚህ ጋር ከታች አረንጓዴዎቹ ጋር ትኖራለች ማለት ነው። ከዚህ ጋር አሁን እንዴት ነው አንስተን ከዚህ ከታች ወደ ላይ የምናደርገው ማለት ነው። ለምሳሌ ሆምን እዚህ ጋር ብትሆን ቀላል ነው። እዚህ ጋር ያያችሁት እቺን አረንጓዴውን እንጫናለን። አረንጓዴ ስንጫን እዚህ ጋር ትገባለች ማለት ነው። አረንጓዴ የምንጫነው ጠቅላላ ወደ ላይ ይወጣል ማለት ነው። ኮንትሮል ሴንተሩ ላይ ይወጣል ማለት ነው። እና ስክሪን ሪከርዳችን እዚህ ጋር ነው። ለምሳሌ ይሄንን እንደዚህ ዘን ወደ ላይ ወደ ታች እናረጋለን ማለት ነው። ይሄን ወደ ላይ ወደ ታች ስናረገው ስክሪን ላይ እዛ ላይም ቦታውን ቀያየር ናቸው ማለት ነው። እዚህ ጋር የምንቀይረው ቦታ ከላይ ስክሪን ሪከርዱ ጋር እዚህ ጋር ይቀየራል ቦታው ማለት ነው። አያችሁት? አሁን እዚህ ጋር ነች። እንዴት አድርጌ ሊቀይረው? አሁን ለምሳሌ ሎክ እዚህ ጋር አረኩት። እስኪ እዩት። አያችሁት የቱ ጋር እንደመጣ? እዚህ መሃል ላይ ሆነ ማለት ነው። እዚህ ጋር ያሉትን አክሰሰሪያት መቀየር ከፈለግን ቦታቸውን በዛውም በዚህ አጋጣሚ የሚንገራችሁ እዚሽ ጋር መቀየር። አሁን ስክሪን ሪከርድ እዚሽ ጋር ነቻችሁ። እቺን 3 ሰረዝ ይዤ ወደ ላይ ሳረጋት ወደ ላይ ትሆናለች ማለት ነው። ለምሳሌ እዚህ ጋር ሆም አለ። ሆምን አልፈለኩትም። ለምሳሌ ቀዩን ስጫለው ሪሙቭ አደርጋለሁ። ሪሙቭ ሳደርገው የት ነው የሚመጣው? ታች ይመጣል ማለት ነው። ከላይ ወርታች ለማውጣት ሪሙቭ ነው የምናደርገው። ከዚህኛው ደግሞ ወደ ላይ ለማውጣት ወደ ኮንትሮል ሴንተር ለማውጣት ደግሞ አረንጓዴውን ተጭነው ወደ ላይ እናወጣለን ማለት ነው። እሺ አሁን እንዴት ነው ሪከርድ የምናደርገው የሚለውን አሳያችኋለሁ ማለት ነው። ይሄንን ስክሮል ካደረግን በኋላ ስክሪን ሪከርዳችን ይሄ ነው። እቺን እንጫናታለን። አያችሁ 1 2 3 በራ ማለት ነው። ቀይ ሲበራ ሪከርድ እያደረገ ነው ማለት ነው። እዚህ ጋር ታያችኋል 3 ቀዩ እርግጠኛ ነኝ ታያችኋል። ቀዩ ሪከርድ እያደረገ ነው ማለት ነው። እዚህ ጋር ያለው ሪከርድ እያደረገ ነው። አሁን ስክሪኔን ይሄንን የምፈልገው ሪከርድ አደርጋለሁ። የምሰጠው ቱቶሪያል ካለ ለዩቲዩብ ለማንኛውም ይጠቅማል። አሁን ስክሪን እያደረገልኝ ነው። ኦኬ ማቆም ከፈለኩኝ ደግሞ አድርጎች አንድ ጊዜ ጠቅስ አደርጋት ስቶፕ ሲል አቆምኩት ማለት ነው። እሺ የት አለ? የቱ ጋር ነው የማገኘው? የቀረጸልኝ ይሄ ነው ማለት ነው። አያችሁት? አሁን ስክሪን ሪከርድ ያደረገልን ይሄኛው ነው ማለት ነው። ሪከርድ አድርጎልኛል ማለት ነው። እሺ ሌላው ደግሞ ለምሳሌ ድምጼንም አንድ ላይ እያወራሁ ወይም እያስተማርኩኝ ድምጽ መቅረጽ ከፈለኩኝ ምንድነው ማድረገው? እንደዚህ ጫን አድርገን እንይዘዋለን ማለት ነው። ጫን አድርገን ከያዝነው በኋላ እዚህ ጋር ያያችሁት ቀይዋ ማይክሮፎን የምትለዋን አሁን ኦን ነች። ቀይ ከሆነች እንደዚህ ከሆነች ኦፍ ነች። እንደዚህ ከሆነች ኦን ነች። ኦን ኦፍ ማድረግ እንችላለን ማለት ነው። ስለዚህ አሁን እኔ
እያወራኝ ከነ ድምጼ ከማይክሮፎን ስላለው መቅረጽ ከፈለኩኝ ሪከርድ ማድረግ ከፈለኩኝ ምንድነው ማድረገው ኦን አረጋለሁ ማለት ነው። ኦን አድርጌው ከዛ በኋላ ምንድነው ማድረገው ፎቶ ላይ ነው፣ ኢንስታግራም ላይ ነው፣ ሜሴንጀር ላይ ነው፣ ቴሌግራም ላይ ነው፣ ቲክታክ ላይ ነው እና የፈለኩት አፕሊኬሽን አለ እዚህ ላይ ያለው ላይ የቱ ጋር አስቀምጥልሽ ነው የሚለኝ። እኔ ፎቶ ላይ ብየዋለሁ፣ ጋለሪ ላይ ፎቶ ላይ ያስቀምጥልኛል ማለት ነው። ግን አሁን እንደዚህ እንደሆነ ማይኩ እንደበራ ራሳችን ተጭነን አንግዜ ማብራት አለብን ማለት ነው። ካበራ ነው በኋላ ነው ሪከርድ ማድረግ የሚጀምረው ማለት ነው። እስኪ ስታርት ሪኮርዲንግ። አሁን ሪከርድ እያደረገ ነው 01 ጀመረ ማለት ነው። ቀይዋ ስትበራ ሁሉ ጊዜም ሪከርድ እያደረገ ነው ማለት ነው። አያችሁት? ጢን እያለች እያበራሽ ነው ማለት ነው። እና ስክሪናችን ከሆነ የምንፈልገው ሪከርድ ማድረግ ይሄንን አገን እንወጣለን ከዚህ አሁን ስክሪን እያደረገ ነው። ወደ ምንፈልግበት ፔጅ ላይ ገብተን ምንፈልገው ቱቶሪያል ምንፈልገው ነገር እንሰጣለን። ለምሳሌ ዩቲዩብን ከሆነ የምፈልገው ነው እዚህ ጋር ሪከርድ እያደረገልኝ ነው። እዚህ አጋጣሚ ኢንተርኔት ስለሌለው ነው። ምፈልገውን ስክሪን ከነ ድምጼ ሪከርድ ያደርግልኛል። ጨረስኩኝ። አሁን ማቆም ከፈለኩ ስቶፕ አቆምኩኝ ማለት ነው። ይኸውና ይሄንን እንደዚህ እንግዲህ በቀላሉ አድርገን ምንም ነገር አፕሊኬሽን ሳያስፈልገን በአይፎን ላይ ስክሪን ሪከርድ ማድረግ እንችላለን ከነ ድምጹ ማለት ነው። በሚቀጥለው ደግሞ ፖይንተር እንዴት አድርገን ፖይንት እያደረግን እንደምቀርጽ አሳያችኋለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑላችኋለሁ። መልካም ጊዜ። ስክሪን ሪከርዳችሁ ሁሉ ጊዜ እዚህ ጋር ታገኙታላችሁ ማለት ነው። እዚህ ጋር ታገኙታላችሁ። እቺ ነች እዚህ ጋር ማለት ነው።